በቢሾፍቱ ሰኔ 1 ቀን ቅዳሜ ሰኔ 2 ቀን እሁድ ሰኔ 3 ቀን ሰኞ ማክሰኞ ሰኔ 4 ቀን በመላው ኢትዮጵያና በአካባቢው ለምትገኙ ቅዱሳን በሙሉ ትልቅ የዋርፌር ዴይ በናሽናል ዴሊቨራንስም በብሔራዊ ነጻ መውጣት ስም ፕሮግራሞቹ 4 ቀን ይደረጋሉ። አርነት የመውጣት ጊዜ ለአራት ተከታታይ ቀን የሚቆይ ታላቅ ኮንፈረንስ በቢሾፍቱ ከተማ ከሰኔ 1 እስከ 4 ቅዳሜ እሁድ ሰኞና ማክሰኞ የሚካሄድ ይሆናል። በእለቱ ተጋብዙ ከመጡ ዘማሪያን ጋር እግዚአብሔር አምላካችንን ከፍ ከፍ እናደርጋለን። ዘማሪ ሲራቅ መኮንን፣ ዘማሪ አቤኔዘር ጋሾና ዘማሪ ትንሳኤ ሙሉ። ለሕፃናቶች፣ ለአዋቂዎች፣ ለሽማግሌዎች፣ ለአባቶች፣ ለምድሪቱ በምድሪቱ ለሚኖሩ ማንኛውም ሰዎች ሁላችንም ወገባችንን አስረን የምንመጣበት ቀን። አንተም እግዚአብሔርን ታመልከዋለህ፣ እግዚአብሔርም እህልና ውሃን ይባርከዋል። ስለሆነ አስተውሱ፣ ከሰኔ 1 እስከ 4 በቢሾፍቱ ከተማ ፈጽሞ አይቀርም። በዚህ ናሽናል ዴሊቨራንስ ዴይ ማንም አገሩን የሚወድ ኢትዮጵያዊ እንደሆነ የሚሰማው በአራቱም አቅጣጫዎች ላይ ያሉ ላይኛው ክፍል፣ ታችኛው ክፍል ሁሉም የሚመለከተው መልእክት ነው። ይሄ መልእክት አኖይንቲንግ ቲቪ